ሰላም ሰላም ውድ የዚህ ቻናል ቤተሰቦች ዛሬ የአስረኛ ክፍል ባዮሎጂ ዩኒት 1 ሌክቸር 4 አብረን የምናየው ይሆናል። ስለዚህ ቻናሉን ላይክ፣ ሼር እና ሰብስክራይብ ማድረግ መልካም። እንግዲህ በዚህ ሌክቸር ላይ የምናየው ኢትዮጵያን ባዮሎጂስትስ ኤንድ ዜር ኮንትሪቢዩሽን እናያለን። የኢትዮጵያ ባዮሎጂስቶች እና አስተዋጽኦአቸውን የምናይበት ይሆናል። ስለዚህ ይሄንን ሌክቸር ስንሰራ እንግዲህ ምንም አይነት ቅደም ተከተል እንደሌለው እንድትረዱልኝ እፈልጋለሁ። ምክንያቱም እንትናን ቀድሞ መጣ እንትናን ተከትሎ ምናምን የሚባል ነገር የለውም። ምንም ኦርደር የተደረገ ነገር የለም። በእድሜ ወይም በግኝት የተቀመጠ ነገር አይደለም። እዚህ ጋር ያለው ነገር እንግዲህ በቴክስት ቡካችሁ ላይ በተቀመጠው መሰረት ነው እኔም እዚህ ጋር ላስቀምጥ የሞከርኩት ወይም ያስቀመጥኩት ማለት ነው። ሶ የመጀመሪያው እዚህ ጋር እንግዲህ የምናየው የመጀመሪያው ባዮሎጂስት ፕሮፌሰር የዓለም ፀሐይ መኮንን ናቸው። ማን ናቸው? የዓለም ፀሐይ መኮንን። ኦኬ፣ ፕሮፌሰር የዓለም ፀሐይ መኮንን የአዲስ አበባ ዩኒቨርሲቲ ስታፍ ናቸው። አዲስ አበባ ዩኒቨርሲቲ ላለፉት 30 ዓመታት እያገለገሉ የቆዩ ናቸው። የአዲስ አበባ ዩኒቨርሲቲ የባዮሎጂ ዲፓርትመንት ስታፍ ናቸው። ታዋቂ የአዲስ አበባ ዩኒቨርሲቲ ባዮሎጂስት ናቸው ማለት ነው። ስለዚህ ፕሮፌሰር የዓለም ፀሐይ መኮንን ፒኤችዲ ዲግሪያቸውን ወይም ዶክተሬታቸውን የሰሩት በጀርመን ሀገር በሃይድልበርግ ዩኒቨርሲቲ በጀርመን ሀገር በሂውማን ፊዚዮሎጂ ላይ ነው የሰሩት ማለት ነው። ሶ ሪሰርቻቸውም ፎከስ የሚያደርገው በዋናነት ኢምፓክትስ ኦፍ ፔስቲሳይድ ሃዛርድስ ኦን ሂውማንስ ኤንድ ትራዲሽናል ሜዲሲናል ፕላንትስ አገንስት ሂውማን ኤንድ አኒማል ዲዚዝ በሚል ላይ ነው ሪሰርቻቸውን ወይም ምርምራቸውን እየሰሩም ያሉት። የሰሩትም በዚህ ኤሪያ ላይ ነው። ሶ በዋናነት ደግሞ ሪሰርቻቸውን የሰሩበት አሁን እየሰሩ ያሉት በሞሪንጋ ስቴኖፔታላ ፕላንት ላይ ነው። ዳትስ ሽፈራው ፕላንት ላይ እየሰሩ ይገኛሉ። አንዱ ታዋቂ የኢትዮጵያ ባዮሎጂስት ናቸው። እንግዲህ ብዙ ምርምር ብዙ ፐብሊኬሽን ያላቸው የኢትዮጵያ ባዮሎጂስት ናቸው ማለት ነው። ሁለተኛው ዶክተር አክሊሉ ለማ ነው። እንግዲህ ዶክተር አክሊሉ ለማ ብዙዎቻችን እንደምናውቃቸው ዶክተር አክሊሉ ለማ ኢትዮጵያን ሳይንቲስት ምንድነው ያጠኑት ወይም ያገኙት ሜዲሲናል ፕሮፐርቲስ ኦፍ ሶፕቤሪ ወይም ኢንዶድ ፕላንትን አግነስት ብላሃርዚያ ወይም ሺስቶሶሚያሲስ ዲዚዝ ነው ያገኙት ማለት ነው። በዋናነት አግነስት ዳት ኢዝ ስኔል ቦርን ፓራሳይቲክ ዲዚዝ። ስለዚህ ብላሃርዚያ ወይም ሺስቶሶሚያሲስ የሚባለው ስኔል ቦርን ፓራሳይቲክ ዲዚዝ ነው። ሶ ዛት ከኢንዶድ ፕላንት ላይ ወይም ከሶፕቤሪ ፕላንት ላይ ይህንን እንግዲህ መድኃኒት ያገኙ ሰው ናቸው። እንግዲህ ፕሮፌሰር ወይም ዶክተር አክሊሉ ለማ እንግዲህ የሺስቶሶሚያ ወይም የብላሃርዚያ መድኃኒት ከኢንዶድ ፕላንት ላይ ያገኙት ሰው ናቸው ማለት ነው። ሶ አንዱ ታዋቂ ባዮሎጂስት ናቸው። እንግዲህ ኢትዮጵያ ውስጥ በጣም ታዋቂ ባዮሎጂስት የነበሩ ሳይንቲስት። ሌላው ሳይንቲስት ፕሮፌሰር ገቢሳ እጀታ ናቸው። ፕሮፌሰር ገቢሳ እጀታ እንግዲህ ታዋቂ ጄኔቲስት ናቸው። እንግዲህ ፒኤችዲ ዲግሪያቸውን የሰሩት በፕላንት ብሪዲንግ እና በጄኔቲክስ ላይ ፍሮም ፔሪድ ዩኒቨርሲቲ እንደ ዩናይትድ ስቴትስ ነው እዛ ነው የሰሩት ማለት ነው። ሶ በአሜሪካ ውስጥ ፒኤችዲ ዲግሪያቸውን የሰሩ ሳይንቲስት ናቸው። በዋናነት ጥናታቸው ወይም ምርምራቸው የተሰራ በሶርጊን ቫራይቲ እና ፕሮዳክቲቪቲ ላይ ነው ወይም በማሽላ ዝርያና ምርታማነት ላይ የሰሩት ምርምር ነው ማለት ነው። ሶ እንግዲህ በዚህ ምርምር ፕሮፌሰር ጋቢሳ በ2009 እና በ2020 ላይ ወርልድ ፉድ ፕሬዝ አዋርድ ተሸልመዋል። ሶ ምክንያቱም ለሰሩት ለአውትስታንዲንግ ስራቸው በተለይም ፉድ ሴኪዩሪቲን ሜንቴን ከማድረግ አንጻር ስራቸው በጣም ቫሊድ ስለተደረገ ነው ሽልማቱን ያገኙት ማለት ነው። ኖት ኦንሊ ዳት በት ኦልሶ ሪሰንትሊ እንግዲህ የአሜሪካው ፕሬዚዳንት ጆ ባይደን በ2023 ላይ ናሽናል ሜዳሊያ ኦፍ ሳይንስ አዋርድ ሸልሟቸዋል ማለት ነው። ስለዚህ ፕሮፌሰር ገቢሳ እጀታ እንግዲህ በጣም ታዋቂ ሳይንቲስት ናቸው። እንግዲህ በጄኔቲክሱ ላይ እና በብሪዲንግ ላይ በጣም ብዙ ስራ የሰሩና በጣም ብዙ ኮንትሪቢዩሽን ያደረጉ ወይም በጣም ብዙ ኮንትሪቢዩት ያደረጉ ሳይንቲስት ናቸው ማለት ነው። የአደር ባዮሎጂስት ኢዝ ፕሮፌሰር በየነ ጴጥሮስ ናቸው። እንግዲህ ፕሮፌሰር በየነ ጴጥሮስ የባዮሜዲካል ባዮሎጂስት ወይም ሳይንቲስት ናቸው። የአዲስ አበባ ዩኒቨርሲቲ ስታፍ ናቸው። እንግዲህ ፕሮፌሰር በየነ ጴጥሮስ the research area is on tropical disease especially malaria ላይ ነው ስራቸው ምርምራቸውን ፎከስ የሚያደርገው
የባዮሜዲካል ሳይንቲስት ነው ማለት ነው so he contributed a lot to the field of molecular parasitology ስለዚህ molecular parasitology ላይ በጣም ብዙ contribute ያደረጉ ሳይንቲስት ናቸው so not only scientist but also Professor በየነ ጴጥሮስ is a famous politician ናቸው ማለት ነው ኢትዮጵያ famous politician ናቸው ስለዚህ he is revered as the most conspicuous political figure in Ethiopia. So እንግዲህ ኢትዮጵያ ውስጥ በጣም politically figure የሆኑ ሰው ናቸው ፕሮፌሰር በየነ ጴጥሮስ ሳይንቲስት ብቻ አይደሉም ፖለቲሽያንም ናቸው ዲሞክራሲን ከማለማመድ አንፃር በፖለቲካው ዓለም ላይ በኢትዮጵያ ውስጥ በጣም ብዙ ሚና የተጫወቱ ሳይንቲስት ናቸው ማለት ነው so he produced more than 43 publications in reputable scientific journals and published books እንግዲህ ከ43 በላይ ምርምሮችን በታዋቂ ጆርናሎች ላይ ያሳተሙ ሳይንቲስት ናቸው ማለት ነው ፕሮፌሰር በየነ ጴጥሮስ ማለት so the other is Dr. ብርሃኔ አስፋው ናቸው he has spent over 30 years working on the earliest hominids in Africa's Great Rift Valley ስለዚህ earliest hominids ላይ ነው እንግዲህ በዋናነት በፎሲል ላይ ወይንም በቅሪተ አካል ላይ የሚሰሩ ሳይንቲስት ናቸው ፕሮፌሰር ብርሃኔ so that the fossil unearthed range from about 6 million years ago and to the most complete earliest modern humans as 160,000 years ago የነበረውን ወይም በጣም old የነበረውን የሰው ቅሪተ አካልን እየተመራመሩ ያሉ ሳይንቲስት ናቸው so he published his findings in the famous scientific journals ስለዚህ በፎሲል ላይ የሚሰሩ ወይም በቅሪተ አካል ላይ ያጠኑ ያሉ ወይም እየተመራመሩ ያሉ ሳይንቲስት ናቸው ማለት ነው ዶክተር ብርሃኔ So the other is Professor ኢንሰርሙ ቀልቤሳ ናቸው Professor ኢንሰርሙ ቀልቤሳ እንግዲህ በጣም ታዋቂ ባዮሎጂስት ናቸው የአዲስ አበባ ዩኒቨርሲቲ ስታፍ የነበሩ በጣም ትልቅ ሪስፔክትድ የሆኑ ሳይንቲስት ናቸው Professor ኢንሰርሙ ቀልቤሳ So he is a famous Ethiopian scientist So he discovered and named many new plants particularly the plant family Acanthisia So plant family Acanthisia የሚባሉ ፕላንቶችን በብዛት ምን ያደርገዋል ኔም አድርጋቸዋል አጥንቷቸዋል አገኝቷቸዋል ኔም አድርጓቸዋል እና ፕሮፌሰር ኢንሰርሙ በጣም ትልቅ ሳይንቲስት ናቸው የአዲስ አበባ ዩኒቨርሲቲ የሳይንስ ፋካልቲ ስታፍ የነበሩ ሳይንቲስት ናቸው ማለት ነው So pioneered research on the physiology and propagation biology so as well as restoration mechanisms of Ethiopian or African native trees ስለዚህ ኢትዮጵያን ወይንም አፍሪካን ኔቲቭ ትሪ ሪስቶር በማድረግ ላይ በጣም ብዙ የሰሩ ሳይንቲስት ነበሩ ማለት ነው so he found the center for native trees propagation and biodiversity development in Ethiopia ስለዚህ biodiversity development ላይ ወይ ብዙ ህይወት እድገት ላይ በጣም ብዙ አስተዋጽኦ ያደረጉ ሳይንቲስት ናቸው ፕሮፌሰር ኢንሰርሙ ቀልቤሳ ማለት ነው So the other scientist or biologist in Ethiopia is Professor Leggese Nagash ናቸው So Professor Leggese Nagash a pioneer in Ethiopian's native tree በተለይም ኢትዮጵያን ኔቲቭ ትሪ ላይ በፊዚዮሎጂ እና ፕሮፓጌሽን ባዮሎጂ ላይ ፕላስ ባዮዳይቨርሲቲ ዴቨሎፕመንት ላይ ትልቅ አስተዋጽኦ ያደረጉ ሳይንቲስት ናቸው he has published extensively in peer-reviewed international journals በጣም ብዙ ግኝቶችን ያሳተሙ ታዋቂ ባዮሎጂስት እና ሳይንቲስት ናቸው ፕሮፌሰር ለገሰ ነጋሽ The other is Dr. መላኩ ወረደ ናቸው other scientist እንግዲህ ዶክተር መላኩ ወረደ ሌላው ሳይንቲስት ናቸው ስለዚህ ዶክተር መላኩ ወረደ he was at the heart of efforts to secure Ethiopia's heritage of crop diversity and to ensure that farmers benefited ስለዚህ በዋናነት እንግዲህ በሰብል ዳይቨርሲቲ ላይ ነው እንግዲህ በሰብል ዳይቨርሲቲ ላይ ነው የሰሩት እኚህ ሳይንቲስት እና በሰብል ዳይቨርሲቲ ላይ በሚሰሩበት ሰዓት ላይ እንግዲህ ገበሬዎች መጠቀም እንዲችሉ ለማድረግ ነው
ፕላስ ጄኔቲክ ዳይቨርሲቲውን ሴኪዩር ከማድረግ አንጻር በጣም ብዙ አስተዋጽኦ ያደረጉ ሳይንቲስት ናቸው። እንግዲህ ኢንተርናሽናሊ አክላይምድ ፕላንት ጄኔቲስት ናቸው እኚህ ሳይንቲስት ማለት ነው። ስለዚህ ኢንተርናሽናሊ እውቅና የተሰጣቸው ፕላንት ጄኔቲስት ናቸው። በዋናነት ክሮፕ ፕላንት ላይ የሰሩ ሳይንቲስት ናቸው። ክሮፕ ዳይቨርሲቲውን ማኔጅ ለማድረግ እንግዲህ በጣም ብዙ ስራዎችን የሰሩ ሳይንቲስት ናቸው ማለት ነው። ፕሮፌሰር መላኩ ወረደ። Well, the other is Professor ሞገሴ አሸናፊ ናቸው። ፕሮፌሰር ሞገሴ አሸናፊ እንግዲህ የአዲስ አበባ ዩኒቨርሲቲ ኢሜሪተስ ፕሮፌሰር ናቸው በፉድ ማይክሮባዮሎጂ። እንግዲህ ማይክሮባዮሎጂ ሲነሳ ፕሮፌሰር ሞገሴ አሸናፊ እንግዲህ አብረው የሚነሱ ሳይንቲስት ናቸው ማለት ነው። He has published over 110 scientific articles on microbial food safety issues in national, regional and international peer-reviewed journals. ስለዚህ እስከ 110 ምርምሮችን በታዋቂ ጆርናሎች ላይ ያሳተሙ ሳይንቲስት ናቸው። He is fellow of the World Academy of Science. እንግዲህ የወርልድ አካዳሚ ኦፍ ሳይንስ አባል ናቸው ማለት ነው። ስለዚህ ማይክሮባዮሎጂ ሲነሳ እንግዲህ ፕሮፌሰር ሞገሴ አሸናፊ የሚነሱ ታዋቂ ሳይንቲስት። The other is Dr. ተወልደ ብርሃን ገብረ እግዚአብሔር ናቸው። ዶክተር ተወልደ ብርሃን ገብረ እግዚአብሔር is another biologist or scientist ናቸው። የእሳቸው ስራ እንግዲህ በዋናነት ምንድነው ባዮዳይቨርሲቲውን ሴፍጋርድ ከማድረግ አንጻርና ጄኔቲክ ሪሶርስን ከመጠበቅ አንጻር ፖሊሲዎችን ዲዛይን ማድረግ and ፕሮግራሞችን በመንደፍ በጣም ትልቅ ስራ የሰሩ ሳይንቲስት ናቸው እንግዲህ ዶክተር ተወልደ ብርሃን ማለት ነው። ከዛ ውጪ ዶክተር ተወልደ ብርሃን involved in negotiations at various biodiversity related meetings like the Convention on Biological Diversity and the Food and Agriculture Organization. ስለዚህ ከባዮዳይቨርሲቲ አንጻር እንግዲህ ከባዮዳይቨርሲቲ አንጻር በጣም የተለያዩ ሐሳቦችን አስታራቂ ነገሮችን በማቅረብ የሚታወቁ ሳይንቲስት ናቸው ማለት ነው። ዶክተር ተወልደ ብርሃን ገብረ እግዚአብሔር። Well, another scientist is Professor ጥላሁን ይልማ ናቸው። ፕሮፌሰር ጥላሁን ይልማ ታዋቂ ቫይሮሎጂስት ናቸው። ታዋቂ ቫይሮሎጂስት in School of Medicine and the School of Veterinary Medicine at the University of California ውስጥ የሚሰሩ ታዋቂ ኢትዮጵያዊ ሳይንቲስት ናቸው። በቫይሮሎጂ ላይ በጣም ታዋቂ ሳይንቲስት ናቸው ፕሮፌሰር ጥላሁን ይልማ። He also directs the International Laboratory of Molecular Biology for Tropical Disease against agents at USDAs. So he developed to help get rid of the terrible cattle disease that is the rinderpest and work on HIV AIDS vaccine. አሁን እነዚህ ላይ እየሰሩ ያሉ ሳይንቲስት ናቸው። ኦኬ ሪንደርፔስት እና በኤችአይቪ ቫክሲን ላይ እየሰሩ ያሉ ታዋቂ ቫይሮሎጂስት ሳይንቲስት ናቸው። አሜሪካን ዩኒቨርሲቲ ካሊፎርኒያ ውስጥ እየሰሩ ያሉ ሳይንቲስት ናቸው። ፕሮፌሰር ጥላሁን ይልማ ማለት ነው። ሌላው ዶክተር ፀሐነሽ አስፋው ናቸው። ዶክተር ፀሐነሽ አስፋው እንግዲህ ዳይሬክተር ጀነራል ኦፍ ዘ ኢትዮጵያን ሄልዝ ኤንድ ኒውትሪሽን ሪሰርች ኢንስቲትዩት እንግዲህ የሄልዝ እና የኒውትሪሽን ሪሰርች ኢንስቲትዩት ዳይሬክተር ናቸው። ሺ ኢዝ ሌድ ሪሰርቸር ኢን ሂውማን ሄልዝ ኤንድ ፓርቲኩላርሊ ኤችአይቪ ኤድስ ላይ። ስለዚህ በኤችአይቪ ኤድስ እና በሂውማን ሄልዝ ላይ በጣም ታዋቂ ሪሰርቸር ናቸው ዶክተር ፀሐነሽ አስፋው ማለት ነው። ዌል እንግዲህ ሌላኛው ዶክተር ዘረሰናይ አለምሰገድ ናቸው። ዶክተር ዘረሰናይ አለምሰገድ እንግዲህ በጥናታቸው በዋናነት ፎከስ የሚያደርገው ኦሪጂን ኦፍ ኢርሊ ሆሚኒድ ወይ ሂውማን ቢንግ ላይ ነው። የሂውማን ቢንግ አንሲስተር ኦሪጂን እና ኢንቫይሮንሜንታል ፋክተሮች እነሱን ነው እንግዲህ ሲያጠኑ የነበሩት። So he discovered 3.3 million year old hominid child fossil እንግዲህ ቅሬታ አካል ይሄንን በ2006 ላይ ነው ያገኙት ማለት ነው። 3.3 ሚሊዮን ይር ኦልድ የሆነውን ወይንም እድሜ ያለውን
ቅሬታ አካል ነው ያገኙት ማለት ነው። ሶ he identified evolutionary events እንግዲህ የኢቮሉሽናሪ ኢቨንት አመጣጥ so that ultimately led to the what emergence of modern homo sapiens ስለዚህ የአሁን ሰዓት ወይም በዚህ ሰዓት ያለውን የሰው ልጅ አመጣጥ ኢቮሉሽናሪ እነዚህ ኢቮሉሽናሪ ኢቨንቶች እንዴት አድርገው ሊድ ያደርጉት እንደነበረ ያንን ያጠኑ ያሉ ሳይንቲስት ናቸው ዶክተር ዘረሰናይ አለምሰገድ ማለት ነው። መልካም እንግዲህ ውድ ቤተሰቦች ለዛሬ ያዝኩትን በዚህ ላይ ያበቃለሁ። ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ቦክስ ላይ ጻፉልኝ። ቀጣይ በሌላ ቪዲዮ እስክንገናኝ ቸር ይግጠመን።